የአሜሪካ መንግስት በጦርነት ከጥቅም ላይ እንዳይውሉ የተከለከሉ የጦር መሳሪያዎችን ለእስራኤል ልኳል ስትል ኢራን ከሳለች እስራኤል በጋዛ ሰር ጦርነት ከአንድ ሺህ በላይ የአየር ጥቃቶችን መፈጸሟ ሲነገር በጦርነት መጠቀም የተከለከለውን የነጩን ፎስፈረስ አረር መጠቀሟ ተገልጧል እስራኤል ከሊባኖስ በምትዋሰንበት ድንበሯ በኩል ደግሞ ከሊባኖስ ጋር ሙሉ ጦርነት ሊከፈት ይችላል የሚለው ስጋትና ፍርሃት አይሎ እየተነገረ ነው የኢራን አብዮታይዘብ ዋና ታዛዥ ደግሞ እስራኤል ከባለፈው የጥቅምት ሰባት ቅዳሜ ቀኑ የከፋ ጥቃት ትጠብቅ ሲሉ አስጠንቅቀዋል ይህንኑ ርእሰ ጉዳይ በአለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትዕግስቱ በቅ የተቀበለ ቀነ ጎዶሎን ሚድ አቋማት ዘለው ይሉትን የሆነችው አያቺ የሐማስና የእስራኤል ጦርነት የተጀመረባት የአውሮፓውያኑ ጥቅምት ሰባቱ አቅዳሜ ቀን በታሪክም ከታሪክም ገጽ ሰፍራ በልዩነት የገባች ናት ይህ ሀማስ ኃይሎች እሳት ለብሰው በእስራኤል ምድር በገቡበት የዘግናኝ ጥቃት ስልታቸው በጊዜው ከ1200 በላይ እስራኤላውያንን ገድለው 249 ሰዎችን አግተው መውሰዳቸው ይነገራል ድፍና ለምን ባንድ አይኑ አስነባውና ግራ አጋባው የሐማስ የእሳት በትር ውርጅብ ሰብስቤኝ ወርዶብኝ አይቀርም ስትል እስራኤል በበኩሏ ወዲያውኑ ጦርነት ማወጇና እርምጃ መጀመሯን ተከትሎ እስከ ዛሬው አለት ድረስ ከ11500 በላይ የሐማስን ታጣቂ ኃይሎች ጨምሮ ሌሎችንም መግደሏና ከ28000 በላይ ሰዎችን ማቁሰሏ ይነገራል ጦርነቱ ላፍታም ጠለስ ሳይል እስራኤል የበቀል ሳይፏን ወደ አፎቱ አልመልስ ብላይ እየተባባሰና ብዙዎችን እያነካካ ቀጥሏል የሐማስ ኃይሎች በበኩላቸው በእስራኤል ላይ ከወዲያ ከወዲ ጥቃታቸውን ማጠናከራቸው ይነገራል የእስራኤል የጦር ጀቶች ትናንት በደቡባዊ ሊባኖስ የሚገኙ በርካታ ህዝቦላን ይዞታዎች ያሏቸውን ክፉኛ መደብደባቸውም ተነግሯል የእስራኤል ወታደሮች ደግሞ በምዕራብ ጋሊላ አካባቢ የምትገኘውን ሽሎሚን ማጥቃታቸው ተገልጧል ከትናንት በስቲያ አረቡ በሊባኖስ ህዝቦላ ኃይሎች የጸረ ታንክ ሚሳይል ወደ ጋሊላና ሽሎሚን ማስወንጨፋቸው አይዘነጋም ባለፈው ረቡ ደግሞ ሙሉ ቀን በእስራኤል ኃይሎችና በህዝቦላ ኃይሎች መካከል ጦርነት ሲካሄዱ ለዋልን የተባለው ይህ ከሀያ በላይ ሮኬቶችን ወደ ጋሊላ ማስወንጨፋቸው ነው የተናገረው የሄዝቦላው መሪ ሰይድ ሐሰን ነስራላ አሁን ከእስራኤል ጋር ወደ ሙሉ ጦርነት ለመግባት ከወሰኑ ጊዜው አሁን መሆኑም ተገልጧል በእስራኤል ጦር ኃይል የዓለም አቀፍ ጉዳዮች ቃል አቀባዩ ኮሎኔል አምኖን ሼፍሎር በሰጡት ማብራሪያ በዚህ ወቅት ሄዝቦላን ጨምሮ በኢራን የሚደገፉት ሁሉም ታጣቂ ኃይሎች በእስራኤል ላይ ጥቃታቸውን አጠናክረው መቀጠላቸውን እናውቃለን ግን ደግሞ በተገቢው ተሰናድተንላቸዋል ነው ያሉት ለመላሻቸው በኢራን እንደሚደገፉ የሚነገርላቸው ታጣቂ ኃይሎች በድፍኔ መካከለኛው ምስራቅ ቀጠና የሚርመሰመሱትን በእስራኤል ላይ ጥቃታቸውን ለማበርታት ተደማድመዋል ነው የሚባለው እስራኤል በበኩሏ በህልውናዋ ላይ አደጋ ለጋረጡት ኃይሎች በሙሉ ታልባቢን ጫጫ በአንድ ሙቀጫ ነው መጀመሪያ ግን በጋዛ ሰርጥ ያለውን ሐማስን ነቅ እያጠፋለሁና የተያዙብኝንም ታጋቾች በሙሉ አስለቀቃለሁ ስትል የጦር ኃይሏን ከሰማይ ከምድር የመብረቅ ኃይል አድርጋ ተያይዘዋለች የእስራኤል ጦር ኃይል ትናንት አመሻሹን ባወጣው መግለጫ ሐማስ ከ500 ኪሎ ሜትር በላይ ውስጥ ውስጡን በቦረቦረው መተላለፊያ ያቱቦ ከአልሽፋ ሆስፒታል ጋር የሚያገናኘውን መስመር ማግኘቱን አስታውቋል የተባበሩት መንግስታት ድርጅት በበኩሉ ዛሬ ባወጣው መግለጫው በእስራኤልና በሐማስ መካከል ተባብሶ በቀጠለው ጦርነት ምንም አይነት እርዳታ መድረስ አልቻለም ነው ያለው የእስራኤል ጦር ኃይል በአልሽፋና በአልቁድስ ሆስፒታሎች ከያዘው ጥልቅ አሰሳ አንጻር እጅግ በጣም ግዙፍ መጠን ያለው የጦር መሳሪያና ጥይት እንዲሁም ተቀጣጣይ ቁስ ማግኘቱን አስታው ታውቋል እስራኤል ከሊባኖስ በምትዋሰንበት ድንበሯ በያዘችው ከባድ ጦርነት መጠነ ሰፊ አየር ጥቃት ማድረጓም ተገልጧል እስራኤልና ሊባኖስን በሚለየው በእነርሱ አጠራር ብሉ ላይን በሚባለው ስፍራ ጦርነቱ የገሃነብን ወይም የገህናን ምድር ሆኗል ነው የሚባለው ያ የብሉ ናይል የሚባለው የሊባኖስና የእስራኤል መለያ መስመር በዚህች ዓለም ላይ ካሉ አደገኛ ስፍራዎች ሁሉ እጅጉን አደገኛ ቦታ መሆኑ ይነገርለታል አሁን ታዲያ በዚያው የእሳት ወላድ ማህፀን ስፍራ ሙሉ ጦርነት ይፈነዳል ተብሎ የፍርሃቱ ማዕበል ያናውጥ ይዟል የሰው አልባ የጦር አውሮፕላኖችን ብሎ ሌሎች የጦር አውሮፕላኖች እንደ ግሪሳወፍ በዚያ የጠላት ባሏቸው ይዞታዎች ላይ ሊሰፍሩ የመጨረሻውን የእስራኤል ጦር ኃይል አዛዦች የመጨረሻ ፊሽካ ድምፅ ብቻ ነው የሚጠብቁት ይህ ቁድስ ጦር ኃይል አዛዥ በበኩላቸው ሀገራቸው ሐማስን ከጥፋት ለመታደግ የማትገባበት ስፍራ የለም ሲሉ ገልጠዋል ሰውየው እኛ የኢራኑ አብዮታ ይዛብ ኃይል ዋና አዛዥ ኢስማኤል ቃኒ አመልካች ጣታቸውን ባፋቸው ትይዩ አንስተው እንዲህ አለው ኢራን የተከፈለው ምስዋዕትነት ይከፈላታል እንጂ ሐማስን ለጥፋት ብቻውን አትተውም ሁሉንም ታደርጋለች ያሉት ይሄ የኢራን አብዮታ ይዛብ ኃይል ዋና አዛዥ የመግለጫ ደብዳቤ ለሐማስ የተላከው ደግሞ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔይ ኢራን ከሐማስ ጎን ተሰልፋ ከእስራኤል ጋር ትዋጋም ሲሉ ለሐማሱ መሪ እስማኤል ሃኒያ ንግረዋቸዋል የሚለው ዜና ከወጣ ከአንድ ቀን በኋላ መሆኑ ነው የኢራኑ አብዮታ ይዛብ ኃይሉ ኢስማኤል ቀን ቀንያሉ በደብዳቤያቸው ማጠቃለያ ወንድሞቻችሁ የእናንተን ትግል ደግፈው በድፍን የመካከለኛው ምስራቅ ቀጠና የተሰለፉት በሙሉ እናንተን ለማጥፋት ጠላት አልሞ በጋዛ ሰርጥና በፍልስጤም የተነሳለት ቆሻሽ አላማው እንዲሳካለት አይፈቅዱም አይዟችሁ እስከ መጨረሻው ድረስ እንዋጋለን ያሉት ኢራን አሁን እየሰነቀችና እያስታጠቀች በቀጠናው ያሰማራቻቸው ታጣቂ ኃይሎች ብዙ ናቸው ይባላል በፍልስጤም ሐማስ የኢስላሚ ሚክ ጅሃድና የአልአክሳ የሰማዕታት ቤርጌድ በሊባኖስም ሕዝቦላ በየመን ሀውቲያን በኢራቅ የካታይ በሕዝቦላ ኃይሎች ተጠቃሾቹ ሲሆኑ ሌሎች በጣም በርካታ ታጣቂ ቡድኖችን በቀጠናው እንደ አሸን መፍላታቸው ይነገራል እነዚያ በኢራን የሚደገፉት ኃይሎች በሙሉ የጽዮናይት እስራኤል ኃይል ከሸረሪ ድርም የሳሳና በቀላሉ የሚጠፋ ነው ሲሉ ለጥፋቱ ቀን መሰናዳታቸውን እየገለጡ ነው ቃኒ ያክሉና የመካከለኛው ምስራቅ ቀጠና ምድር ዛሬ ከዚህ ቀደም እንደነበረ አይደለም ይላሉ በተለይም ደግሞ አሉቃኒ ከዚያ የጥቅም ሰባቱ ቅዳሜ ቀን የአላቅሳ ጎርፍ ጥቃት ወዲህ የሙስሊሙ ዓለም የጅሃድን ጦርነት ምርጫው አድርጎ ተነስቷል ነው ያሉት ቃኒ ደብዳቤያቸውን ግጥም አድርገው የጻፉለት ሰው ደግሞ በሐማስ ታጣቂ አንጃ ከስድስቱ ለአንደኛው መሐመድ ደይፍ ነው ደብዳቤው ታዲያ እንዲህ ሲልም ይጀምራል ኢንደ ኔም ኦፍ አላህ ማውስት ግሬሽስ ዘ ማውስት ሜርሲፉል ፋይት ዘም አፍተር ዘ ፋውቱ ይላል ይህ አላህ ኃይል በእነርሱ ላይ ይበረታባቸዋል እሱ ይረዳቸዋልና ልባችሁን አጽንታችሁ ተዋጉ ሲሉ በአልፋት 48 22 ላይ ያለውን ጥቅስ አጣቅሰው የሐማስን ኃይሎች ወኔ ሞልተዋቸዋል የኢራኑ የቁድስ ጦር ኃይል ዋና አናዛዥ ኢስማኤል ቃኒ ብዙ ተናግረዋል ጠንካራ ዛቻቸውንም አስተላልፈዋል እስራኤል ከሊባኖስ በምትዋሰንበት ድንበሯ በፈጸመችው ከባድ ጥቃት ሰሞኑን ወደ አንድ መቶ የሚጠጉ ሰዎች መገደላቸው ይነገራል ከሟቾቹ ደግሞ ሰባአራቱ የሀዝቧላ አባላት ስምንቱ የፍልስጤሙ ሐማስ አባላትና ሌሎቹ ግን ሊባኖሳውያን መሆናቸውን የራው ተርስ ዘገባ በስፋት ያትታል ስትሪት ጆርናል ዛሬ ባሰራጨው ዘገባው ደግሞ የሐማስና ሌሎቹ የፍልስጤማ አሸባሪዎች በእስራኤል ላይ ያንን ዘግናኝ ጥቃት ሊፈጽሞ ከአንድ ሳምንት በፊት በኢራን ሄደው ልዩ የሆነ ስልጠና መውሰዳቸውን ገልጧል ሐማስ በበኩሉ በሰጠው ማብራሪያ ከሐማስ ጎን የተሰለፉ በርካታ ኃይሎች የእስራኤልን ለማጥቃት በደስታ ከተዋል ያለው ይህ ኢራን አብዮታ ይዘብ ኃይል ዋና አዛዥ ማስጠንቀቂያ ሰጥተዋል እንዲህ ሲሉ ኢስራኤል ቱ ኤክስፐክት ፈርዘር ፕሮግራምስ ላይ ኦክቶበር 7 ጀነራል ሐሰን ሰላሚ በማስጠንቀቂያቸው ተመልከቱ የአላክሳማ እብል ድንገቱን የጠላትን ምድር ያናወጠው በዚያ በጥቅም ሰባት ማለዳ ጠላት ባላሰበውና ባልጠበቀው ጊዜ ነበር አሁንም አሉ ሳላሚ አሁንም ጠላቶቻችን ከሚያውቁት ከቶም ከሚያስቡት ስፍራ ከዚያ የባሰ ማዕበል አጥለቅ ልቋቸዋል ነው ያሉት ሳላሚ ያክለውም ፍልስጤማውያን በጋዛ ሰርጥ በእስራኤልና በአሜሪካ መራድና መንቀጥቀጥን ፈጥረዋል በግዳይ መጣላቸው ብቻም ሳይሆን በፖለቲካው ቢሉ በደህንነቱና በጸጥታው በልጠውና ቀድመው ታይተዋል ነው ያሉት ይህ ጋዛ ሰርጥ ምድር ከእንግዲህ ለጽዮናውያኑ የመቀበሪያ ስፍራ ነው ሲሉም ደምጠዋል ሰላም ይቀጥለውም እነርሱ አሉ አሜሪካና እስራኤልን መሆኑ ነው በግድግዳ ተከልለው የሚዋጉ መስሏቸው ይሆናል ግን ደግሞ ከእግዚአብሔር ቁጣ መልጡም ከየት የቁጣ እሳቱ ይበላቸዋል ነው ያሉት ኢራን ለሐማስ ሽብርተኛ ኃይል የገንዘብ የጦር መሳሪያና የስልጠና ድጋፍ የምትሰጥ ዓለም አቀፍ እውቅና ያላት ሀገር ናት ሲል የአልገማይነር ዘገባ በስፋት ያትታል የእስራኤሉ ፕሬዚደንት አይዛክ ሄርዞግ ትናንት ከአኒኒውስ ጋር በነበራቸው ሰፊ ቆይታ እስራኤልን የሚወጓት ኃይሎች ሁሉም በኢራን የሚደገፉ ሲሆን ከሊባኖስ ከሶ ከየመንና ከጋዛ ሰርጥ ጦርነት ከፍተውብናል ነው ያሉት ሊባኖሱ ጦረኛ እንጃ ሀዝቦላህ ሰባት መቶ ተዋጊዎቹን በሶሪያ የጎላን ኮረብታማ ስፍራዎች አቅራቢያ ማስፈሩን አስታውቋል እኛ የሄዝቦላ ኃይሎች በትክክለኛ ስልጠና የወሰዱት ደግሞ ከኢራን አብዮታ ይዛብ ኃይል መሆኑንም ነው የዘኒው አረብ ዘገባ የሚያትተው አሜሪካ ለእስራኤል በዓለም አቀፍ ህግ የተከላከለ የጦር መሳሪያ ሰታለች ስትል ኢራን መለስ አድርጋ ክሷን አቅርባለች እስራኤል በጋዛ ሰርጥ በፈጸመችው የአየር ጥቃት ከአንድ ሺህ በላይ የተከለከለውን የነጩን ፎስፈረስ ቦምብ ተጠቅማለች የሚል ነው የኢራን የክስ ሰነድ ነጩ ፎስፈረስ በከፍተኛ ደረጃ አጥፊ ባህር ያለው ሲሆን የሚያቃጥልና አጥንትን በቅጽበት ሰንጥቆ ገብቶ ዘግናይ ሞትን የሚያስከትል ነው ሲል የፋርስ ኒውስ ዘገባ በስፋት ይዘረዝረዋል ሜምሪ የዜና ተቋም ባሰራጨው የዛሬ ሰባር ዜናው ደግሞ የኢራኑን ጎምቶ የዘመኑ ፖለቲከኛና የቀድሞውን የኢራን አብዮታዊ ዘብሀይል ዋና አዛዥ መውሰን ራፊጊዱስቱን ዋቢ አድርጎ ከምዕራባያኑ ያገኘናቸው ሰዎች አሉ በተለይም በቀጠናው ካሉት ታያላን ተብዮቹ ምናልባትም እነሱ ቀጠናውን ሊደበድቡት ይችላሉ እኛ ደግሞ በእጃችን ያሉትን ምርኮኞች ከ30 እስከ 60 ደቂቃ ባለው ጊዜ እምሽክ እናደርጋቸዋለን እየነገርኳችሁ ያለው ስለሌላ እንዳይመስላችሁ በቀጥ ቀጥታ ስለ አሜሪካና እስራኤል ነው ሲሉ ግልጥ አድርገው ሀሳባቸውን አጠቃለዋል ዛሬ አርባ ሁለተኛ ቀኑን የያዘው የእስራኤልና የሐማስ ጦርነት ይብሱን እየሰፋና እየከፋ መርፌ መስሎ የጀመረው ዛሬ ማረሻ አህሏል ለወትሮም የመጨረሻውና የዓለም ግዙፍ አጥፊ ጦርነት እንደሚጀመርበት የሚነገርለት ሜዳ የመካከለኛው ምስራቅ ቀጠና የመፍትሄው ሳይሆን ይህ ውስብስብ ቋጥረው እየታየ ነው ትንታኔ ዘገባውን ስናዘጋጅ በዋቢነት ኢንዲያ ቱዴይን ፎክስ ኒውስን CNN, BBC, Newsmax World, The Times of Israel, Red if Common, The Washington Times, and the Jerusalem Post, and Tata Kamanal.